ከዘመን በኋላ ከባድ የሆነ ክስ ቁም አንደስ ናሲ ነው አንተን ዛሬ እዚህ ቁጭ ብለህ ታመልካለህ እንጂ የተዘጋጀ ክስ ነው ማየው ያለቀ ነገር ነው ማየው ካንተ ጋር ዛሬ በሰብ ጓደኛ ሆኖ የቆሙ ሰዎች ከውጭ በኩል ሆኖ የውስጥና የውጭ ጉዳይ አንድ ላይ ያወሩ እየተዘጋጀ ያለ ጉዳይ ነው ማየው ለዛው ማነው የክሱ አጀማመሩ ፍትህ አብር ሆኖ ቀጥሎ ማነው ወደ ወንጀል የሚዞር መውጣት እስከማት ድረስ ሌላ ሌላ ጉዳይ ባንተ ላይ ሊመጣ የቆየው ቁስልን ጭምር የቀሰቀሱ የተነሱ ያለ ሰዎች ጌታ አያሳይ አንድ ነገር ካንተ ኳላ በኩል እየተደረገ ያለው መጥፎ ስብሰባ ዛሬ ጌታ በትኛለው አለ አሜን ሁለተኛ ነገር በኃይል ተነስተ ያለው ሶስት ሰዎች ቆቋቸው ያደባለው ኳላ ጌታ አሜን ሰይጣን ያዘጋጀው ያስቀሰስ ከዚህ በኋላ ሊመጣ ያለው ክስና ወደ ፍርድ ቤት ወደ ፍርስታቢያ ወደ መጥፎ ቦታ ለከት ያለው ጉዳዮች ሁሉ አስወግድ ባለ ጌታ አሜን እስኪ እኔ በልሲ እኔ አልታሰርም በልሲ አልታሰርም ትግም አልታሰርም በልሲ አልታሰርም አሁን በድንገት ከእጅ የወጣች አፍላ የቆመ ማኪና ድጋሜ ወደ እጅ እስከማይገባ ድረስ አሁን ከእጅ ወጥቶ በሌላ ሰው እጅ እየገባ ያለው ታርጋ 11971 የሆነ ታርጋ ትክክል ነው እህ ትክክል ነው 11971 የሆነ ሚኒባስ አያለው ትክክል ነው በሰው ግቢ ነው ማየው እየወጣ ያለው ጉዳይ አለ አንተ አሁን ገንዘቡ ሰተህ እንዳትወስድ ግራ ገብቶሃል እውነት ነው ነው አይደለም ትክክል አሁን ጌታ እንዲህ አለ የማሮት ምት የማቶሽ ጉዳይ አይደለም እውነት ነው ጌታ አንተ ስንት ነው ያለብህ ማቶሽ ያ ነው አይደለም ለጌታ አንተ ለጌታ ክብር በህይወት ለሰው ልጅ ጉርጓድ ቆፍሬ ማታክ በህይወት ተንኮል አስበህ የማታክ ትክክል ነው በህይወት በሰው ቀንተ ማታክ እውነት ነው ብቻል ከሰው ሁሉ ጋር መኖር የምትፈልግ ከውጭ በኩል የምታይ ካራክተርና ይጉስ ያለው ልብ ልጅ የሆንክ ጌታ የምትወድ መልካም ሰው አንተ ሆኖ ግን ማለት ነው ከጥንቱ ጀምሮ ማለት ነው እስቲ በኔ ምክንያት በስቲ በኔ ምክንያት በኔ ምክንያት ገና ገና አንፍራራ አንፍራራ አዎ ተወለድኩበት ሀገሬዛ ሀገሬያ እሳ ገና ባንተ ቸርች ይተከላል አሜን ገና ወንጌል ታገለግላለህ አሜን ኃይልን ያድሳለሁ አሜን ይሄ ማኪና አንተ ወደ እጅ የማስገባት ያለው ቻንስ በጣም ጠባብ ነው በትክክል እጅግ በጣም ነገር ከእጅ ወጥቶ ጫፍ ላይ ቆሞ እውነት ነው አንተው ማኪና ትተህ እንዳትቀመጥ ግራ ገብቷል እውነት ነው ወስዳሎ እንዳትል ግራ ገብቷል ትክክል ነው አሁን ባንተ ላይ ያለው ኪሱ ጉዳይ ሊንገር የኪሱ ጭብጥ ሊንገር አንደኛ እንደ ፍትሃብር የመቶ ሺህ ብር ኪስ ይጀምራል ሁለተኛ ነገር አልሞቱም ግን በህይወት ያለው የሁለት ሰዎች ጉዳይ ከባድ የሆነ ሊመጣ ያለው ጉዳይ ነው ማለት አንተ ከቤት ወጣ ሁለት ሰዎች ባንተ ተጋጭተው በኔ መኪና ተጋጭተዋል ባንተ መኪና አሁን ባለው ሁኔታ የነፍስ ጉዳይ ችግር የለብም ግን የገንዘብ ጉዳይ ችግር አለብን ትክክል ነው አይደለም ትክክል ከ16 ቀን በኋላ የመቶ ሺህ ብር ክስ ተነስቶ እነዚህ የሁለት ሰዎች ህይወት ጉዳይ እጅግ በጣም ወደ ካሳ እያሉ ሌላ መውጣት ወደ ማርችልበት አንተ ለከቱ የተዘጋጀ ልጆች ጌታ አሳየኝ ትክክል ነው ይሄን ቀን ያስ ይሄን ጊዜ ያስ ግጭቱን አከየት እኔ ሳየው ማለት ነው አንዳንድ ሰዎች ለአንተ ሽፋን ሰጥቷል ቦታ ሰጥቷል ግን በሰዓቱ የነበረው የግጭቱ መነሻና ሁኔታ የነበሩበት ህይወት ሳየው ታሪክ ይቀይራለሁ አሜን ኃይልን አድሳለሁ አሜን ደሞ ታያል ያውልህ አንደኛ አንተ በህይወት ላይ መጥፎ አንድ ባህሪ ምንድነው ለሆነ ጉዳይ በጣም ትቾክላለህ ትክክል ነው አሁን ትወስናለህ አሁን ታፈርሳለህ አሁን ትጀምራለህ አሁን ትሮጣለህ እውነት ነው ሌላ ሰው ቀርቶ አንተ ራስህ እንኳን አታማክርም ጊዜ አትወስድም ሁሌ አንተ በችኮላ በምትወስደው ባንተ አክሽን ነገሮች ሁሉ ይበላሻል እውነት ነው ሰዎች አንተን አሎ ሰው ይላሉ ግን አንተ በዚህ ገብተህ ስታይ ምንም የለም ትክክል ነው በየጊዜው ነገር ይወረደ መጥቷል እውነት ነው 2008 ላይ አላስፈላጊ ሁኔታ ነው ተነስተ መሆን የሌለበት ነገር ምን የመሰለ መልካም ቤት በርካሽ ብር በማይሆን ዋጋ በ2008 የራስን ቤት ልጆችን የምታኖርበትን ቤትን በአንድ ቀን ተናደ ተነስተ በ700,000 ብር ሽጣሃል በትክክል ከዛ ተነሳ ልጆችም ይንከራተታሉ አንተም ትንከራተታለህ እውነት ነው ትዳር ሁሉም ማለት ነው ባለቤቴ አንዳንዴ ማለት ነው ካንተ ቀኛ አልኖርም ትላለች በጣም መሄድ ትፈልጋለች መሆን ትፈልጋለች መሄድ ትፈልጋለች እውነት ነው አንድ አንተን ትወዳለች
ልጆቿን ትወዳለች ትክክል ግን አንተ በመታረቀው አክሽን ሁሉ ተናዳለች ነው ከዚህ በኋላ አንተም ቻው ልጆቼ እኔ ትቼ ነው ያለች ነው እግዚአብሔር እንደሆነ ያለኝ የመጀመሪያ ትዳራቸው አይበላሽም አሜን አሁን ዛሬ ያለበት የሚገርም ነው አሁን ባንተ ቤት ልክ እንደዚህ ተገባ ማለት ነው ወዲህም የለም ወደዚህም የለም ከፊት የለም ትክክል ነው ድሮ ከሰው ጋር መብላት ከሰው ጋር መጠጣት አብሮ መኖር የምትወደው አንተ ራስህ ጓደኞችን እንኳን ወደ ቤት ኑ እንዳትል ቤቲ በጣም የሚያስጠላ ቤት ነው ማለት ኦኔት ነው የሚያስጠላ ቤት ኦኔት ነው የሚያስጠላ ማንነት ኦኔት ነው ባለቤት ናት አዎ ማርታ ናት አዎ እልልታ ለኢየሱስ እሰይ እልልታ አለው ለጌታ ጭብጨባ አንተም ተሳካ እሷን ተሳካን ትዳራችሁ ደሞ ኢንዲፈርስ ምፈልጉ ሰዎች አሉ በትክክል በግልጽና ግልጽ በመሆን መንገድ ብዙ ውጊያ አለ አንደኛ በጎሳና በብሔር አትገናኙ በሐሳብ አትገናኙ በብዙ ትገናላችሁ ኦኔት አለ ጌታ እግዚአብሔር ልጄ ተስፋዬ ማኑስ እኔ ልጅ ተስፋዬ ሙልጌታ ና ሰላም በለኝ እልልታ ጆት ለኢየሱስ ሄይ እስሬን ተበቀረከና ማረጃውን ሳላረከና ጉርጓም ሶሲ ጠብቀኝ ያታ እርግጥ ኢዳውት ተካፍሎ ታሪክ እስተስተካክሎ አሜን ዛሬ ያሉ 3 ልጆች ስለጃለ 3 ልጃለ 3 ልጆች ናቸው አዎ አለኝ በተለይ ከልጆች መካከል መሳፍንት እዚህ መቶ ሲቀባ ያለው መሳፍንት ምኞት ቆንጂት እልልታ ጭብጨባ ለኢየሱስ እሰይ ኮራ ዘናብያለሁ ሁለት እጅም ብታነሳ እጸልይልሃለሁ ሁለት እጅም ብታነሳ እንዲህ ይሆናል አሜን አትሉ እግዚአብሔር ለአምልኮ የሚመች ሰፊና መልካም የሆነ ቤት ያዘጋጀላችኋል ከዚህ በኋላ በጌታ በኢየሱስ ስም 3x3 4x4 በሆነ ቤት አትገደቡ አሜን ከዚህ በኋላ በስቲ ከዚህ በኋላ ትንሽ ኑሮ ትንሽ ቤት ትንሽ መኪና ትንሽ ነገር በኢየሱስም አፍርሻለሁ አሜን ቢቦቲ ኦሮሆቦት ሆነዋል አሜን እስቲ ነገሬ አይበላሽ መሲህ ይበላሽ ታሪካ ይቀየራል እኔ ራሴ በራሴ ቤት ካርታ ላይ በ500 ካሬ ምትር ተስፋዬ ሙሉጌታ በሚለው በራሴ ይኖራለሁ እንጂ በእሸቱ ቤት ውስጥ ያንተ አከራይ ማን ነው? እሸቱ ነው። ከእሸቱ ቤት አውጣው የራስህ ቤት ሰጠው ለጌታ። እልልታ ጆት ለኢየሱስ አዩ ታይኖቼ እዚህ ቤት ቀረው ሰላም አግኝቼ ስለምህረቱ ስለሱዝና ሰምቼ መጣሁ ሁሉም ሁላችን እንደምናቀው ባልና ሚስት አንድ ናቸው አይደለ ትክክል አንተ ግን ለሷ ችግር መናገር አትፈልግም ትክክል ነው ማጣት መናገር አትፈልግም እውነት ነው ብር ቸገረ አትፈልግም እውነት ነው ማኪናይ ተይዟል አትፈልግም ትክክል ከየታም ተም ከብሎ አትናገርን ትክክል እየመጣጥሩ ነው መታወራው ግን ጉዳይ ጥሩ ነው አይደለም አንድ ናቸው ራሱ አንተ ሌላ ጉዳይ ነው ሁሌ የምታስበው መቼ ነው ይሄ ጉዳይ ቦታ የሚይዘው ትላለህ እውነት ነው አይደለም እንዴ ትክክል ነው እንዴት አድርገው ትላለህ እውነት በጭንቅ ነው ማይክ እውነት ነው አሁን እንዲህ ልብስ አምሮብ ያለ ሰው ትመስላለህ እውነት ነው ነበረ ግን የለም አይደለም እውነት ነው የምትወደው ህይወት የምትወዳቸው እነዚያ ልጆች አሜን በፍጹም አይበተኑም አሜን እኔ ካንተ ጋር ይሆናለሁ አሜን መንገድ ሁሉ ያማረ ይሆናል አሜን ታሪክ ሁሉ ተቀየረ አሜን እግዚአብሔር በህይወት የምታይ ጉዳይ ያደርጋል አሜን ዛሬ ላንቺን ቀንሽ ነው አሜን ቀጥሎ እቺ ቃሜ እቺ ሰከራም እቺ አስቸጋሪ እህትሽ ቤተልሔም አዎ እዚሁ ከታን ተቀበላለች እዚሁ ተቀበላለች አሜን እልልታ ጭብጨባ አለው ሰው መስኩን ነው እኔ ያለው ይሄቴ ወንድሜ ባውሪ አይበላ ዛሬ ቀራውጣለሁ ሁለቱም መጥቶ ጌታን ሲቀበሉ ነው አሜን አንደኛ በነሱ ምክንያት እናት አባት ሁሉ ተጨንቆ ነው ማለት በዛ ተጨንቆ ነው ማለት አለ ጌታ እሷ ገና ዘማርም ነብይም ሆና ታገለግላለች ከጨለማ ትወጣለች አንደኛ ካልቃመች ካልጠጣች ማለት ሞላት ይችላል ህይወቷ ሙሉ ይቀየራል አሜን አሁን እንዴ ነው መታረቀው
አሁን ቶሎ ሄዳችሁ ሶስት ልጆችን ጭምር ይዘህ ግስቶስ ተብቀን በደንብ ለሁላችሁ ጸልያለሁ። አምስት አንተ አላስከፍላችሁ በደንብ ጸልያለሁ። ሃሌሉያ። ና በሩጫ ሄደ ልጆችን ይዘህ ግስቶስ ግባና